የዶንኪ ቲዩብን ሪከርድ ሰባብሮታል። ወዶ መርት መጣለ ወይስ መፈንቅለ ስቱዲዮ ያረከው ነው? ጭራሽ ብለብለ በቦዲጋርድ ነው እንደምመጣው እና ፌመስ እንኳ ውለሶ ዲቲጋውና ኮላጅ ቦኝ ታጅበሽ ነው ምትሄጂው? አዎ በቦዲጋርድ እንደ ቴዲ አፍሮ ሄቱ ፌመስ አረክሽኛ ታ መላ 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 ማና ገና ገና ያሽዋል ገና ገና ያሽዋል ገና ገና ያሽዋል ገና ገና ያሽዋል ገና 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 ዝነኛ በመሆን አሁን ምን ተሰማ? ምን ቢያልንገል? ደስ ያለ ወይኔ ወይ ወይኔ አረ ምን ቢያልንገል? በቃ ደስ ብሏል። አዎ ደሞ ዝነኛ ኮንክ በኋላ አረማመድ ሁሉ ተቀይሯል። አሁን እንደዚህ እንዴት ወከራለ ከተታልኪስ እሺ ከዛስ? ድርጋ ጨፌን አስጠርታል መቼ? ስትሄድ ዛ ምን አሉ? በቃ አረ ቪው አረ ቲካ አረ ፎቶ አላ ነ ፎርም ዮ የተከበሩ አዳነች ቆልፍ ሰጡ ሲሉ የተከበሩ ሀይ ገብረስላሴ 2 ሚሊዮን ሰጡ ሲሉ እሺ እሺ ከዛ ተከበሩ ጠቅላይ ሚኒስትር አብይ ዶክተር ያሳድገው ወሰዱ ሲሉ አሬት ነው አንተ 2 ሚሊዮን ብር አልወሰድክም? አዎ ባዶኒ ሞራ ያገኘው ብሎ ሲጠክሱ አይታል። ቻችን በመሃል አፍኖኛል ያዘጋጀ ምን ሽንት ማሱር ለሽንት ሂድ ወደ ጀርባ ያል አቺና ፍራንስ ሮብናል ሮብናል ዛማሬ ሂደ ማታ መጭቶኛል። ጨፌ ታዲያ ምንዋ ነው የሚመች? በጣም ወይኔ ወይኔ አዮ የኔ ትንሽ ዮ መኪና አለች አይደል? እሷን ራሱ በርሞስ ስነዳ ድንጋይ ሁሉ ያረጋል። አስፋልት ቢሰራ ጥሩ ነው። አዎ ደስ ይለኛል። አረ የጨፌ አስፋልት ይሰራ። አረ እባክህ ቅድም ሚስት ወፍራለች አለኝ። አይ እርጉዞና ነው ልትወልድልኝ ነው አልኩት። በንኳ እና ሸንፍ አይደል? አሁን እዚህ ስመጣ ደግሞ ከላይሻውር ይላል አባቴ። ስማ አረበላው እንደ ዶንኪ ልግጨ ማ አንተ እኔ አው ፊያት መቼ ይሄው እንደዚህ እየተራገጥ ይሄው ማስተራ። አሁን አንዳንድ ሰዎች ምን ይላሉ መሰለ? እድሜው ይጣራልን ይላሉ ነው። እድሜው ይጣራ ሁላችሁም የሰማችሁ 6 ነው። አረ ደበከው 6 አለ። አረ አንተ ምንሽ አታሳፍረኝ። ሰው ሲሞት ወዴት ነው የሚሄደው? ቀብር። ልጄ ልጄ አልሰማሁም። ፈልገውት ነው ፈልገውት ነው ፈልገውት ነው ፈልገውት ነው እረ ይላሉ። እውነቱን እኮ ነው ማለት። ቀብር ላይ አንዳንድ ጊዜ አይታችኋል። ሞቷል እኮ ሰውዬው፣ ግን ይሻላል ወይ ይሻላል ወይ? አይ አይሻልም፣ ግን አማራጭ የለኝም። ራዘ እናትዮ ደግሞ ልጄ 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 አልሰማሁም ቢሮ በሄድኩበት ሞት አይደለም። የሞተው ሰውዬ ወሬ ነው የሚሄደው፣ ነፍሱ ወደ አላ ወይ እግዚአብሔር አንድ ነው። ሁለት ፈጣሪ አይደለም፣ አንድ ፈጣሪ ሌላውን ሁሉንም ፈጥሯል። አንድ ፈጣሪ ብቻ ነው እንጂ ሁለት ፈጣሪ የለም፣ ሶስት ፈጣሪ የለም። ምንም መላእክቶች ብቻ ነው ብዛታቸው፣ ጥቂት ናቸው።
ስለዚህ ሰው ሲሞት ኃጢያት ከሰራ የት ነው የሚሄደው? ሲኦል። ጽድቅ ከሰራስ? ጥሩ ነገር ከሰራ ጀነት። አላህ ይዘኑ ቢክስ ብትን ምናምን ፒዛ ብትን ትበላለህ። አንተ ብቻ ዘለው። የት? ጀነት? ሲኦል ግን የምበላው እሳት ነው። ዋና እሳት ነው የምበላው። እሺ። ወይ ያቃጥላል። አንተ በቃ እንደዚህ ብለህ ትቀራለህ። ከሰፈር ጓደኞቼ ማን ነው ቀልጣፋው አራዳው? የሉም ፋራ ናቸው። ፋራ ናቸው። ሁሉም ፋራ ናቸው። አረ ይሰማል ተው ዩቲዩብ ላይ ይዋል። ምንም አመጡ። አረ ስማ ቁርአን ትቀራለህ እንዴ? የት ነው ተማርከው? ጨፌ ጨፌ። እስቲ በልኝ። ቢስሚላሂ ረህማን ረሂም አልሐምዱሊላሂ ረቢል ዓለሚን ረህማን ረሂም ማሊኪ የሚዲን ያከና አብዱ ያከና ስተይን ኢዲና ስራተል ሙስተቂን ስራተል ለዚና ላንታ እንዳትጨብጭቡ ወይር መቅሉብ ያለህም ወለዳሊ ማሚን ቢስሚላሂ ረህማን ረሂም ቁል ወላሁ አድ አላሁ ሰመድ ለም የሊድ ለም ይውልድ የሁለው ኩፎን አድ ቢስሚላሂ ረህማን ዝማም ልጀምር። እሺ تعالى البدر علينا من دجير هاجل واتا دين تشرفت المدينة ما دبا إلداهنا عيد بالبدر سهينا من دجير هاجل واتا دين تشرفت المدينة ما دبا إلداهنا رحمن إزنات مطعنيا يا مديان لكو مفعنيا باقيان يكيو مدني ألاك ያንቱ መሆኔ። ትምህርት ቤት ስትሄድ ምን ይጠይቋል? አረ ዮቺ ዮቺ አንታ አረ ዮቺ ዮቺ አረ አሮፕና ማረፊያ ምን ግዘሽ ኮሜዲያን ሸቱ ኮሜዲያን ሸቱ አረ ቻፑሽ ቻፑሽ። ድሮ ኮሜዲያን ነበር ግን እንዴ? ታውን አሁንም ነኝ እኮ ታስቃቸው ነበር ድሮ። አይ ድሮ ሳይሆን አሁንም አስቃለሁ። ድሮ ግን ድሮ በተላይ በሳል ቀንሳል ያልከኝ ነው። ግባልኝ ችግር የለም። እሺ አሁን በተሰጠ ብር ምን ምን ገዛበት? ባለፈው በተሰጠ ብር ጫፋን አነኩም። ግን ቤትና መኪና ነው ገዛበት? ቅድሚያ ፎቁን ልግዛና መኪናው ረጋ ብሎ ይደርሳል። ትልልቅ ድርጅቶች ማስታወቂያ ያሰሩ ትክክለኛ ለኢትዮጵያ የሚመጥን ፊልም እየሰራ ለኢትዮጵያ ኢትዮጵያ ፊልም ምን ነው የኢትዮጵያ ፊልም ምን ነው አሻንጉሊት ላይ ገባ ይሻላል። ሃን ሃን የምትባል ልጅ ምን ብላለች መሰለ? ከዚህ ልጅ ፍቅር ይዞኛል። ታና ነው ግዜ ያ ደሽ ምን ይገረለው